በሐምሌ 19 ቅድመ መደበኛና የመጀመሪያ ደረጃ ትምህርት ቤት ቁጥራቸው 880 የሚሆኑ ተማሪዎች በመማር ላይ ይገኛሉ። ከነዚህ መካከል የ8ኛ ክፍል ተማሪ የሆነው ሰሚር አብዲ እንደዚሁም የ7ኛ ክፍል ተማሪዋ ዩስራ መሐመድ ይገኙበታል። እነርሱም የፕላንና ልማት ቢሮ ለትምህርት ቤታቸው ያደረገው የቁሳቁስ ድጋፍ ትምህርታቸውን በውጤታማነት ለመከታተል እንደሚያግዛቸው ይናገራሉ። ቁሳቁሶቹ አሁን ለምሳሌ የተለያዩ ኮምፒውተሮችና ወንበሮች መጥተዋል። ይህ ማለት በአይሲቲ ክፍል ጥቂት ኮምፒውተሮች ስለነበሩ እነዚህን በማሟላት ለኛ የተሻለ የትምህርት ውጤት እንድናመጣ ያደርገናል። ከፍተኛ ሚና አለው። ለኛም በተግባር ለመማር ይመቻል። ማገዣ መጽሐፎችን መጥተውልናል። በፒሲ ምናምን ለመማር አሪፍ ነው እላለሁ። በተደረገልን ማቴሪያል እገዛ ጠንክረን እንማራለን። ቢሮው ለትምህርት ቤቱ ያበረከታቸው ቁሳቁሶች የቢሮ ወንበርና ጠረጴዛዎች፣ ኮምፒውተሮች፣ የጽሑፍ ማባዣ ፎቶኮፒ ማሽን፣ ፕሪንተሮች፣ ቴሌቪዥኖች፣ የንጽህና መጠበቂያ ቁሳቁሶችን ጨምሮ ጠቅላላ ዋጋቸው ወደ 700 ሺህ ብር የሚያወጣ የቁሳቁስ ድጋፍ ማድረጉን የአዲስ አበባ ከተማ አስተዳደር ፕላንና ልማት ቢሮ ኃላፊ ዶክተር ዳዲ ወዳጆ ተናግረዋል። እንደ ፕላንና ልማት ኮሚሽን ያሰባሰብናቸውን ለዛሬ ወደ 700 ሺህ የሚጠጋ ሀብት ነው አሰባስበን የተለያዩ የመማር ማስተማር ስራውን ሊያግዙ የሚችሉ እቃዎችን ይዘን የመጣ ነው። ይህንን በደንብ እየተጠቀማችሁ በቀጣይ ደግሞ ስቴክሆልደሮቻችንንና ሌሎች አካላትንም አሳትፈን የጀመርነውን ኢንጌጅመንት የምናሰፋ ይሆናል። የትምህርት ጥራትን አንድ ተቋም ብቻውን ሊያሻሽለው እንደማይችል የተናገሩት የቢሮ ኃላፊው ሁላችንም የጋራ ኃላፊነታችንን ልንወጣ ይገባል ብለዋል። ትምህርት ቤቶቹን ችግር ይታወቃል። አብዛኛዎቹ ትምህርት ቤቶቻችን የግብአት ችግር አለባቸው። እንዲሁም ደግሞ ትምህርት ቤቶች ደረጃቸው ራሱ ለመማር ማስተማር ምቹ እንዳልሆነ በጥናት የተለዩ ትምህርት ቤቶች አሉ። ይሄ ደግሞ አንድ ትምህርት ቢሮ ብቻ ወይም ለባለ ሀብቱ ብቻ ሰጥተን የምናሻሽለው ጉዳይ አይደለም። እንደሚታወቀው በአሁን ዘመን ትምህርት ውጤታማ እንዲሆን ሰፋፊ ስራዎች እየተሰሩ ይገኛሉ። የድጋፍ ስራው የአጭር የመካከለኛና የሬጅም ጊዜ ተብሎ በሶስት የተከፈለ ነው የሚሉት የፕላንና ልማት ቢሮ ጽህፈት ቤት ኃላፊ አቶ ሲሳይ ተረፈ በዚህ ዙርም ከተቋሙ ከሰራተኞቹና ከባለድርሻ አካላት የተሰበሰቡ ልዩ ልዩ ቁሳቁሶችን ለትምህርት ቤቱ ማስረከባቸውን ገልጸዋል። በአሁኑ ዙር በተቋማችን ካሉት ግብአቶች ውስጥ ሰራተኞቻችን በጋራ እንዲጠቀሙ በማድረግ በትርፍነት እንኳ ባይሆን እኛ አቻችለን ተጠቅመን ለትምህርት ቤቱ ድጋፍ ማድረግ አለብን በሚል የተለያዩ ለተማሪዎች እገዛ የሚያገለግሉ ኮምፒውተሮች፣ ተማሪና የመምህራን መቀመጫዎች፣ ፕሪንተሮች፣ ፎቶኮፒዎች ከሰራተኞቻችን ደግሞ ከ200 በላይ የሆኑ የማጣቀሻ መጽሐፍቶች ሪፈረንስ መጽሐፍቶችን አሰባስበናል። እንዲሁም ደግሞ ከባለድርሻ አካላት ወይም ደግሞ ከባለ ሀብቶች የተማሪ ንጽህና መጠበቂያዎችን በማሰባሰብ በዚህ ዙር ለትምህርት ቤቱ ድጋፍ የምናደርግበት ፕሮግራም ነው። የሐምሌ 19 ቅድመ መደበኛና የመጀመሪያ ደረጃ ትምህርት ቤት ርዕሰ መምህር አቶ ተስፋ ስላሴ ገብረ እግዚአብሔር በተደረገው የቁሳቁስ ድጋፍ ስራው የተሳተፉ ሁሉንም አካላት አመስግነው ትምህርት ቤቱም በድጋፉ የተማሪውን ውጤታማነት ለማረጋገጥ በትጋት እንደሚሰራ አረጋግጠዋል። ችግሮቻችንን የሚፈቱልን ግብአት ናቸው ይዞት የመጡት። ዛሬ ለእኛም ትልቅ መነሳሳት ፈጥሮብናል። ተማሪዎቹም እንደዚሁ ምስጋናቸው ገልጸዋል። ትምህርት ቤቱ ውጤት ከዚህ በፊትም የታወቀ ነው። አሁን ደግሞ ይህንን ድጋፍ ሳይ ደግሞ የበለጠ ተማሪዎችንም ሰራተኞቹንም ተነሳስቶ የተሻለ ውጤት እንደሚያመጡ በጣም ባለሙሉ ተስፋ ነን። ለትምህርት ቤቱ በተደረገው ድጋፍ ምስጋና ያቀረቡት ተማሪዎቹ እኛም በትምህርታችን የተሻለ ውጤት ለማምጣት ቃል እንገባለን ብለዋል። ቃላችሁን አክብራችሁ ለትምህርት ቤታችን ባደረጋችሁ ድጋፍና አስተዋጽኦ በትምህርት ቤታችን ተማሪዎች እንዲሁም በትምህርት ቤታችን በሐምሌ 19 ስም ከልብ የመነጨ ምስጋና እናቀርባለን። ክብር ይስጥልን። እኛም ለትምህርት ቤታችን በተደረገው ግብዓት በአግባቡና በስርዓት በመጠቀም የተሻለ ውጤት ለማምጣት ቃል እንገባለን።